አሁን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የስልጤ ዞን የሀገር ሽማግሌ የሆኑት ዴልታ ማህመድ ናቸው። እንኳን ደህና መጣችሁ በቅድሚያ። አሁን ከእንግዳችን ጋር እንግዲህ ቆይታ ልናደርግበት የወደድነው ጉዳይ በተለይ ከዚህ ከአብሮነትና ከእርቅ ጋር በተያያዘ ነው። ከእንግዳችን ጋር ቆይታ ከማድረጋችን በፊት ግን ቀደም ብለን አንድ ዘገባ እንመልከት። ዘገባችን በዋነኛነት የአብሮነት የእርቅና ሌሎችንም መልካም እሴቶችን ለትውልዱ ለማስተላለፍ ሁሉም አካላት ሊሰሩ እንደሚገባ እንዲሁ የስልጤ ዞን ነዋሪዎችና የሀገር ሽማግሌዎች ከመናገራቸው ጋር የተያያዘ ነው። ይድነቃቸው ሰማውን ያዘጋጀው ዋለልኝ ታምር ያቀርበዋል። የስልጤ ህዝብ የመልካም ተምሳሌት መገለጫ የሆነው ያውፈት ወይም ይቅር የመባባል እሴት ቀደም ሲል በነበሩ የሀገር ሽማግሌዎች የተመሰረተና ለዘላቂ ሰላም መረጋገጥ አስተዋጽኦ የጎላ መሆኑን ነው በማህበረሰቡ የሚነሳው። ዘመናትን ያስቆጠረውና የአብሮነት የፍቅር የመልካም ተግባራትን የሆነውን እሴትን ማስቀጠል ይገባልም ሲሉ የሀገር ሽማግሌዎች ይናገራሉ። ትውልዱ የበለጠ ትስስር እንዲኖረው የበለጠ መግባባት፣ መተባበር ካልተባበረ ሀገር መቀየር አይችልም። አካባቢውንም መቀየር አይችልም። ሀገርንም መቀየር አይችልም። ሀገርን ለማልማት፣ ሀገርን ለመቀየር፣ አካባቢውንም ለመቀየር አልፎም ሀገርን ለመቀየር ለማልማት መጀመሪያ ትስስርና ትብብር ያስፈልጋል። መደማመጥ ያስፈልጋል። መተጋገዝ ያስፈልጋል። አንድ መሆን ያስፈልጋል። እና ትልቁ ዓላማችን አንድነትን የበለጠ ማዳበር፣ ማጠንከር፣ በአዲሱ ትውልድ ውስጥ ማስረጽ ነው። ዘመናዊ የፍትህ ስርዓትን ለመተግበር ምሳሌ የሚሆን ነው ያሉት የህግ ባለሙያዎችም የበለጠ የማጎልበት ስራ መሰራት አለበት ብለዋል። የፍትህ ስርዓትም የህግ በላይነት የማስከበር ዋና ተልእኮም በዋናነት ሰላምን ማረጋገጥ ነው፣ ፍትህን ማረጋገጥ ነው። ይሄ ደግሞ በዘመናዊ የፍትህ ስርዓት ወይም ደግሞ ህጎች ብቻ ልናስከብረው ወይም ልናረጋግጥ አንችልም። በዋናነት በህዝቡ ውስጥ ያሉ ዘላቂ አብሮነትን ሊያጎለብቱ የሚችሉ እርቅን፣ ሰላምን ሊያጎለብቱ የሚችሉ ባህላዊ ይዘት ያላቸው እንዲህ ያሉ አብሮነትን፣ ይቅርታን፣ ሰላምን ሊሰብኩ የሚችሉ ፕሮግራሞች ናቸው ትልቅ ፋይዳ ያላቸው እና ከዚህ አኳያ ከታየ የፍትህ ስርዓቱን ያግዛል። የስልጤ ህዝብ ይቅር የመባባል ወይም አውፈት መርሃ ግብር የተካሄደ ሲሆን ለትውልዱ በማስተዋወቅ ለዘላቂ ሰላም ግንባታ መጠቀም እንደሚገባ ነው ተሳታፊዎች የተናገሩት። ወጣቱን በእንደዚህ አይነት መልኩ ተሳታፊ ማድረግ፣ አድማጭ ማድረግ፣ ወጣቱ አድማጭ መሆን መቻል አለበት። የታላላቆቹ የሚሉትን መስማት መቻል አለበት። እንደ ሀገር ደግሞ ሀገር እንድትቆም ብዙ መስዋዕት እንድትከፈሉ አባቶቻችን አሉ። አባቶቻችን እቺ ሀገር እንድትቆም ያደረጉትን መስዋዕትነት ወጣቱ እነሱን በማዳመጥ የእነሱን ትክክለኛ መንገድ በመከተል አራያ መሆን ማርች መቻል አለበት። ማህበረሰቡ ራሱን አሸንፎ ትልቁ ትግል ከራስ ጋር መታገል ነውና ራስን አሸንፎ ከኔ አንተ ትብሳለህ፣ ከኔ አንቺ ትብሻለሽ ካልን ሰላም ይመጣል። እንደ ሀገርም የጎደለን ይሄ ነው። ይህንን ለማጠናከር እንደ ማህበረሰብ አንድ ስቴፕ ማህበረሰቡን አሰባስበን ከቀደምት አባቶቻችን ልምድ መውሰድ መቻል አለብን። ይሄ ጉዳይ መስፋት አለበት። በመርሃ ግብሩ ላይ የስልጤ ዞንና የአካባቢ ነዋሪዎች የሀገር ሽማግሌዎችና እንግዶች ተገኝተዋል። በተከታተልነው ዘገባ ላይ ተጨማሪ መረጃ እንዲሰጡን ቀደም ሲል እንደገለጽንላችሁ የስልጤ ዞን የሀገር ሽማግሌ የሆኑትን ዴልታ መሐመድን እዚህ ስቱዲዮ ጋብዘናል። በድጋሚ እንኳን ደህና መጡ። ለጊዜው እናመሰግናለን። እንኳን ደህና ቆያችሁ። እንግዲህ እስቲ በተለይ ቀደም ሲልም በዘገባው ላይ ተከታትለናል እና በዋነኛነት እንደው በጥቂቱ ለማየት ሞክረን ነበር በዘገባው ላይ እና እንደው በጥቅሉ እንዴት ይገለጻል የስልጤ ህዝብ የአብሮነት የመፋቀር እሴት እንዴት ነው የሚገለጸው ከሚለው ብንጀምር። በቅድሚያ እንግዲህ የረመዳን ወር ነው የመጀመሪያ ቀን ያለው እና እንኳን አደረሳችሁ እንኳን በሰላም ፈልጋለሁ እና ረመዳን ራሱ ይታሰብ መጀመሪያውን ያው ይቅርታ፣ የአውፈት ይቅር የመባባል እና የእዝነት ወር ነው። ከዚህ አንጻር ሲታይ አሁን የነበረው ነገር አባቶች የሰሩት ትልቅ ነገር አለ። ለወጣቱ የሚያስተላልፈው ትልቅ መልእክት ነው በቀደም የነበረው እና ይህ ፕሮግራም በሶስት ጄኔሬሽን ተከፍሎ እየተዘጋጀው ምናልባት ዛሬ አስተባባሪ ነበርኩኝ። ይህ ጉዳይ ሽማግሌዎች የሀገር ሽማግሌዎች የሰሩት ትልቅ ነገር መጀመሪያ ይቅር ማለት ለራሱ አንድ ሰው ጤና ሊያገኝ የሚችለው ደህና ሊሆን የሚችለው ራሱ ይቅር በማለት መጀመሪያ ራሱ ነው። ከዛ በኋላ ሌላው ሰላም ይሰጠው። አንተ ሰላም ስታገኝ ሌላው ሰላም ይሰጣል እና ይቅር መባባሉ ላይ የተነበረው ነበር። ሶስት ጄኔሬሽን ነው እንዳየነው የነበረው ፕሮግራም ላይ አባቶች የሰሩት ስራ ትልቅ ነገር ነው። ለወጣቱ ሊያሻግሩት የሚችሉትን ይህን ደግሞ እንደ ሀገራዊ ተሞክሮ ለሌላውም የትኛውም ህዝብ የትኛውም ሰው ወይም የትኛውም ማህበረሰብ ይቅር ሲባባል ብቻ ነው እንደ ሀገር ሊቀጥል የሚችለው፣ አገርም ሰላም ልትሆን የሚችለው
ቂም ካለሚያዝ ቁርሾ ካለሚያዝ ምክንያቱም እንደ እምነት ስናየው የትኛውም ነቢያቶች ሲላኩ በየትኛውም እምነት ላይ ነቢያቶች ይቅር ለማባባል ነው የመጡት። ብዙ ብናወራ ልናገር እንችላለን። መጽሐፎች ላይ በቅዱሳን መጽሐፍ ላይ ዳዊትን ወይም ዳውድን ብናስብ ይቅር የመባባል ነገር እዛ ላይ አለ። ዮሴፍን ወይም የሱፍ ብለን ብናስብ ወንድሞቹ ያን ሁሉ መከራ ደረሰውበት እንዴት ይቅር እንዳለ እናያለን። የትኛውም ነገር ላይ ተሻግረው እዚህ ያለንበት ማህበረሰብ እስክንደርስ ነቢያቶች የሚያስተማሩት ይቅር መባባል ነው። መሪዎችም ይቅር ካልተባባሉ ለአንድ ማህበረሰብ ምንድን ነው? ቂም እያያዝክ ከሆነ ሁሌ ለማጥቃት እያሰብክ ከሆነ አገርም አትቀጥልም፣ አንተም ሰላም አታገኝም፣ ሰላም ሳታገኝ ትኖራለህ። ሽማግሌዎች በቀደም ለመስራት የሞከሩት እሱን ነው። ለመቶ ዓመት በተለይ በስልጤ ማህበረሰብ ላይ ለመቶ ዓመት ሲንከባለል የመጣ የቆየ ነገር ነበር። ከጣሊያን ጦርነት ጊዜ ጣሊያን አገራችን በወረረችበት ሰዓት ጀምሮ አባቶች ዘምተዋሉ። ከስልጤ ማህበረሰብ በጣም ብዙ ዘምተዋሉ እና እነዚያ የዘመቱትን መቼም የመደብ እንትን ልዩነት ነበረ። አንዱ በዝመቱ አንዱ ደግሞ ባንዳ በመሆን እርስ በርስ የተጋጩበት ሁኔታ ነበር። ያ ማህበረሰብ አሳልፎ ለጣሊያን በመስጠት ብዙ ጀግኖችን ጣሊያ ምንድነው ሶማሌ እስር ቤቶች ድረስ ሄዱ የሞቱ እነዛ ቤተሰቦች ይቀር አልተባሉ። እነዛ ማህበረሰብ የነዛ ዝርያዎች አሁን አሉ፣ የልጆቻቸው ልጆቻቸው አሉ። እነዛ ሁሌ ቁርሾ ይዘው ነው ያሉት። ይህ ማህበረሰብ ይቅር ሳይል የአባታችን እንደሚያከል እንደሚያለ ቁርሾ ይዟል። ያንን ለማጥፋት ነው የሁለተኛው ጄኔሬሽን የምንለዋለን። የስልጤ ማህበረሰብ ራሱን በራሱ ለማስተዳደር ባደረገው ትግል ላይ ብዙ መስዋዕትነት ተከፍሏል። የህይወት መስዋዕትነቶች ተከፍሏል። እነዛ ማህበረሰቦች እነዚህ የሞቱ ሰዎች ማንም ዞሩ ላላያቸውም ነበርና ከሀያ ምናምን ዓመት በኋላ እነዚህ ሽማግሌዎች የድሮንም ይዘው አሁን ያሉት አስተዳደሮች ህዝቡስ ወጣቱስ ምን እያደረገ ነው ያለው? ያን ቁርሾ እየተቀባበለ ነው የሚሄደው? እንደ ሀገርስ እያየ ነው ያለው? ይሄው አይደለም እየሰፋ ያለ የሚሉ እሱ ላይ ነው ትኩረት ሰርተው ሽማግሌዎች ከሁሉም ወረዳዎች ተሰባስበው አምስት አምስት ሽማግሌ ከየወረዳው አይተው ማን የተበደለው ማን የበደለው የበደለው ይቅር እንዲል ይቅር በሉ እንዲል የተበደለው ደግሞ እንዲካስ በቃ ይቅር በል አንተ በቃ አጥፍተንብሃል፣ ህዝቡ ዝም ብሎሃል። ቢያንስ በደል በጦርነት ዘምቶ እንኳን ጎሽ አላለህም፣ አይዞህ አላለህም፣ ሊያጽናና አልሞከርም የሚለውን ነገር ለመጨረስ ነው ሽማግሌዎች ያን ጥረት አድርገው በቀደም የነበረው በጣም የነበረው ነገር ሰላም ነበረ። ሁሉም አብዛኛው ሲአይታቸው ከሆነ ሚኒስትሮች ሲያለቅሱ ነበረ። የሰላም ሚኒስትሩ የሚሉት የቀድሞ አሁን የስራና ክህሎት ሚኒስትሯ መናገር እስኪያቅታቸው ድረስ እንዲሁም የቀድሞ መከላከያ ሚኒስትር የነበሩት አቶ ስራሽ በጌሳ እነዚህ ዞኑ አስተዳደርፈዋሉ፣ ያን ማህበረሰብ አስተዳድረው ታልፈዋሉ። እነዚህ ሲያለቅሱ ነበረ። የሰሩት ስራ አለ፣ ያንን ዋጋ አልሰጣቸውም። ሰው ምንድን ነው የሚባለው? በስልጤ በርቼ ይባላል። ያ በርቼ ማለት ምን ማሳደር ነው? ጉማን ቁርሾ ማሳደር በፊት ያሉት የመራገም ነገር በቃ እኔን አላወክልኝም፣ አንተንም ምንድን ነው አዋቂ ይውጣልህ፣ ታላቅ ይውጣልህ፣ ግን ታላቅህን አትወቅ፣ አዋቂህን አትወቅ። በጣም ከባድ ስድብ ነው። መሪህን አትወቅ፣ አትከተል ማለት ነው። ይኖራል፣ የአዋቂ ይኖራል፣ እንደዛ እውቀት ያላቸው ሰዎች ይኖራል፣ ሽማግሌዎች ይኖሩ። እነሱን ካላወቅካቸው ግን ምን ሆኑ ነው የምትቀረው? እየተባላ አንዷንዱ ሳታገ ምክንያቱም አዋቂዎች ባሉበት ነው ወይም ሽማግሌዎች ባሉበት ነው አገር ልትረጋጋ የምችለው። መንግስት ባልነበረው ዘመን እናስታውሳለን። እኔ አጋጣሚ ሆኖ ደርሻለሁ። በመንግስቱ ኃይለማርያም አገር ጥሎ ፈረጠጠ በሚባልበት ሰዓት ደርሻለሁ። የመጨረሻ ከሚሯሯጡት ጄኔሬሽን ነኝ። ምክንያቱ ልንያዝ ከምንሯሯጡ የነበሩት አንድ ሳምንት ያህል ኢትዮጵያ መንግስት አልነበራትም። በእርግጠኝነት አዲስ አበባ መሆኔትም ቦታ የህዝብን ማን አስተዳደረው? ያን ህዝብ ማን ጠበቀው? መንግስት አልነበረበት ሰዓት ነው። ኢህአዴግ ሲገባ ኢትዮጵያ ሲቆጣጠር አብዛኛው ቦታ መንግስት አልነበረም። ማን ነበር ያን የያዘው? ሽማግሌዎች ናቸው። የሀገር ሽማግሌዎች ናቸው ያስተዳድሩት። ይሄ የነዛ የነሱ ውጤት ነው አሁን ያለ ነው። ይቅር መባባሉ ቁርሾ አለመያዙ የተቆራቆዘ ህዝብ ወይም የተጋጨ ህዝብ ቢኖር ኖሮ ያቺ ሀገር የዛን ጊዜ ኢትዮጵያ ትጠፋ ነበር በዛን ሰዓት። ምክንያቱም ጦር እየገባ ነው ወደ አዲስ አበባ፣ መሳሪያ የያዘው ወታደር እየሸሸ ነው። በዛን ሰዓት ኢትዮጵያን ማን ነው የያዛት ብትል መንግስት አልነበረም፣ ሽማግሌዎች ነበሩ፣ የሀገር ሽማግሌዎች ነበሩ። ሀያ የሚባል ነገር ነበር የዛኔ፣ መከባበር መቻቻል ነበር። አሁን ወደ እየጠፋ ያለበት ዘመን ስለሆነ እነዚህ ሽማግሌዎች ያን አይተው ምንድን ነው ማድረግ ያለብን? እስኬት ነው የምንቀጥል የምንችለው? እስከምን ድረስ ነው እንትናችን እያየ ነው? እውነትም ልጅ አባቱን አያከብርም። ድሮ አንተ የትኛውን ልጅ መንገድ ላይ ሲያልፍ ልጄ ነው ብለህ ነው አንተ ልጅ እረፍ እንደዚህ ምናለህ ትል ነበር። አሁን ምን አገባ ነው ሼባ ዞር ባለ የሚለ ምን አገባ ዝም ብለህ አትሄድም የሚለ በአይናችን እያየ ነው ያለው ነገር ይሄ ምንድን ነው? ያንን እሴት ሽማግሌዎች ለወጣቱ አላስረከቡትም።
እነሱም የቦይ ምናልባት ይሰሩት ግፍ ሊኖር ይችላል የሚለው ነገር እሱን ግፍ ነው ይቅርት ባውል ያኛው ጄነሬሽን እንደዚህን ይቀርሲል መቶ ከመቶ አመት እናም በላይ የነበሩ ሰዎች ነበሩ በቀደምለትና አባቶቻቸው ከጣሊያን ጊዜ ነበሩ የተዋቁ መስዋዕትነት የከፈሉ እነዛ ሰዎች ተገኝተው ይዛለት ይቅርብለናል አባቶቻችን ላይ ለደረሰው ነገር እኛ ዛሬ ይቅርብለናል ዕቅና ከተሰጠን ይቅርብሉ ከተባለን ይቅርብለናል አሉ እንደተባለው ይቅራሉ ሁሉም ሲያለቀስ ነበር ለካ ነበር ሰው ውስጥ ማለት ነው ይቅርብን ባባል ኖሮ ሀገር ይትደርስ ነበር ይቅራልን ባባላችን ነው ያጓተተን ቂም ይያዝን አንተ እንደዚህ እንደዚህ ያል ቅድም እንዳልኩ ቂም ይያዝ ይሄ ከሪ እንደዚህ ያርጉኛል ተመረም ተታመሙ አንተ ነው የህክምና ባለሙያዎች ቢናገሩት ደስ ይለኛል ባባባል ማለት ቆሽቴውን አሳረርኩት ይባል ቆሽቴ አረረ ይባል ምንዚህ ጋር ቆሽት የምትባል ነገር አለች የህክምና ባለሙያዎች ቢናገሩት የተሻለ ይሆን ነበር ስትናደድ ከሊን ባየው ቁጥር ቂም ቢያስከ ቁጥር ስለዚህ ባደርገው ይሄ እንደዚህ ያርጉኝ ከሌ እንደ ያርጉኝ ባልኩት እቺናት ምትቃጠሉ እቺ ደግሞ ምትረጨው ኬሚካል አለ ብዙ ጊዜ ሰዎች ለመሸበት ተናዳጆች ብዙ ጊዜ ሸብታሉ አይተኩን የዛችው ጤት ይቅር ያለ ማለት ጤት ይቅር ብትል መጀመሪያ አንተ ለደስተኛ ወጥቶ አንተ ለሰላም ልታገኝ ያ ነው ይፈጠር የተፈለገው ይቅር ተባብሎ ወደ ልማት በአንድነት አሁን ወደ ሀገራዊ ልማት እንዲሄድ ያኛው ሶስት ማህበረሰብ ቀደም ያየው የሶስት ጄነሬሽን ከጣሊያን ጊዜ የነበሩ ከጣሊያን ከመቶ ዓመት ፊት የነበሩ ከእንደገና በመሐከለኛው ዘመን የነበሩ አሁን ያለው ወጣት አንድ ለማረም መሪዎቹን የስልጤዞ መንግስታችን ከተመሰረተ ወደ 8 አስተዳደሮች አልፈዋል። 8ቱ ማስተዳደሮች ሲያስተዳድሩት ወደ ልማት በጣም ከነበረበት ከዜሮ ወራቤ ከተማ ላይ ታጭቶት ቆን ከዜሮ ተነስተው ላለችበት ትልቅ ሆስፒታል ኮምፕሬሲቭ ሆስፒታል ያላት ዩኒቨርሲቲ ያላት እናት ሌሎችም ትልቅ ተቋሞች ያሏት እናት እዛ ደረሷት እነዚህ 8 አስተዳደሮች ናቸው። እነዚህ 8 አስተዳደሮች እንዴት ነው የተነሱት ከቦታቸው ተከብሮ በክብር ነው ወሽ ተብሎ ቁና ተሰጥቷቸው አይደለም ያ አባቶች እንትን ተላልፎ መጣ እሱን ለማጥፋት ነው ለነሱ ሙቅና እነሱ ይቀር እንዲሉ በተለይ ግዴታ በለውጡ ሰዓት በነበረው ነገር የምንሰማው ነገር አስቀያሚ ነገሮች ነበሩ ዓለም አክበር ሽማግሌ ብቻ ሰው አስተዳደር ምጭምር ሰድባ አዋርደህ ማባረሩ ላይ ተከሰተበት ይሰራው መልካም ይሰራው እና እነዛን ለማጥፋት የተደረገ ትልቅ ሂደት ነበርና ይሄ ደግሞ ለሀገር ብዙ ፋይዳ አለው ሁላችንም መጀመሪያ ራሳችን ይቀርብናል ይቅር ማለት አንደኛ ሰላም ታገኛለህ ይቅር ያልከው ሰው ደስተኛ ነው አንተ ሲያይሽ ማጠቅም ያከብራሃል እንደው ትከባበራለህ አገርን ታሳድጋለህ ወደ ልማት ፍትንም ተታዘሩና ይቅርባይነት ትልቅ ነው ዋናው ይቅርባይነት ተቀሙ መጀመሪያ ለራስን ከዛ በኋላ ለጎረቤት ከዛ ለማህበረሰብ በጣም መልካም ነው በተለይ ሀገራችን በዚህ ሰዓት ይሄንን መልካም ሴት የምትፈልግበት ሰዓት ላይ ያለን ይመስለናል እንግዲህ ቀደም ሲልም የነበሩ የሀገር ሽማግሌዎች ያቆዩት ይሄ በጎ ሴት አለና አሁን ትውልዱ ላይ ደግሞ ምን ፋይዳ አለው ይላሉ አሁን ላይ ላለው በተለይ ቀደም ሲልም ስንገልጸው ነበርና ሀገር ላለችበት አሁን ላለው ብዙ ነገር መለያየትም ይሄ መልካም ሴት ጠቃሚ ነው ብለን እናስባለንና ምን ፋይዳ አለው ለአሁን ትውልድ ትውልዱ መጀመሪያ ራሱ ዝግጁ መሆን አለበት ግን ያው ያልዘራነውን አንጠብቅም መጀመሪያ መሰራት አለበት የሚባለውን ይመስለኛል ማናችንም ቢሆን አባቶች አሉ ሽማግሌዎች አሉ እነሱ ላይ መጀመሪያ መሰራት አለበት እውቅና መሰጠት ያለበት ለሀገር ሽማግሌዎች ለካይ ያከብራል ማንኛውም ሰው እርግጠኛ ነኝ እያንዳንዳችን ጎረቤቶቻችን ሽማግሌዎች አሉ በአመት ባለ ለምን እንዘይራቸው ወይም ሰላም እንላቸው ወይም ተወሰ ስንጣላ የሚያስታርቁን እኔ የጣሊያን ሰፈር ልጅ ነኝ ተወልጄ ያደኩት ጣሊያን ሰፈር ነው አብዛኛውን ጊዜ እዛ ባሳልፍም የሚገርመው የሚያስጣላ ከወንድሞቼ ከጎረቤት ያስጣላ የሚያስታርቁኝ ጎረቤቶች ናቸው በሃይማኖት ሳይለዩ ማለት ነው ሃይማኖት ሳይለዩ የሚያስታርቁኝ ጎረቤቶች ናቸው ገብተው ነው ይቅር ተባባሉ እያሉ ያስተቃቀፉን የሚቆጡትን ተቆጥተው ማለት ነው ስለዚህ እነዚህ መጀመሪያ እነዚህ ሽማግሌዎች ጋር መሰራት አለበት ዕቅና በየንቱን መሰጠት አለበት ለሽማግሌዎች መጀመሪያ እሱ ላይ መሰራት ያለበት ከዛ በኋላ ያለው ወጣቱስ ምን ማድረግ አለበት ከስሜት አይነት መውጣት አለበት አሁን በስሜት የሚነዳና አንገት ደፊ ማውጥልን ያለው አንገት ደፊ ማለት ያው እንግዲህ ሁላችንም እዚህ ላይ ጎንበስ ብለን ምን ነው እስኪ ወደ ካፌ ገባና እስኪ እይ አብዛኛው ሰው አንገቱን ደፍቶ ነው የምታየው ድሮ ቀና ያለ ትውልድ ነበር አሁን ሁሉም አንገቱን ደፍቶ ነው ያለው እዚህ ላይ ያለው አባቶችን እየሰማን ነው ወይ ሽማግሌዎች ጋር እየዋልን ነው ወይ ትልቅ ሰዎች የሚያወሩት ነው እየተከተልን ነው ወይ የለም እሱን ለማስታረቅ መሞከር ነው እሱን ነገር ላይ ለወጣቱ በጣም ይጠቅማል በጣም ይጠቅማል ከስሜታዊነት ያወጣል መጀመሪያ ስሜታዊነትን መተው አለበት ይሄ ትውልድ እዚህ ላይ የሚያያቸው ነገሮች በሙሉ እውነት ነው ብለን ነበር የምናስባቸው እኔ
ከ8 ከ9 ወር በፊት እነት ነው ብያቸው ማሰባቸው የትኛው ማህበራዊ ድረገጽ ሚለቀው ነገር እነት ብዬ ማማያቸው ነገር በቅርብ ጊዜ አንድ ትንሽ ጻን ልጅ ቤተሰብ የሆነ አንድ ጻን መስዑድ የሚባል ማለት አይታችሁት ከሆነ አላቀም ቤተሰብ ነውና እሱ ላይ የደረሰ ነገር አየሁ የሚባሉ ነገሮችና ማምናቸው የነበሩ ሚዲያዎችን ነው ያፈርኩት ያዘንኩት ኦኬ ይሄን ያል እየተታለልን ነው ማለት ነው ከዛ ከስምንት ወር በፊት ማየው ነገር እኔም ሆ በልስል የነበረው ልክ ነው በለው በያስተይት ስለጤ ነው አሁን እንድቆጠብ አድርጎኛል እና ከስሜት መውጣት አለብን እዚህ ጋር ያለው ነገር እውነት ነው ወይ አይደለም አንድ አባ ባለ ኢስላሚክ አንድ አባት የነበሩ ከዚህ ፊት ልጃቸው ሲመክሩት ሳቸው ዳኛ ነበሩ ምንድነው ልጃቸው ሲመክሩት ያሉት ልጄ ሆይ አንተ ወደ ፍርድ ወደ ዳኝነት ስትገባ አንድ ሰው አንድ አይኑን ጠፍቶ ቢመጣ እንዳትፈርድለት ይያየህ ምናልባት ያ የሚከሰሰው ሰው ሁለት አይኑን ጠፍቶ ሊሆን ይችላል ሳታጣር ሁለት አይኑን ጠፍቶ ሊሆን ይችላል ስለዚህ እንዳትቸኩልን እንዳትፈርድ እንዳሰጥ አሁን የቸኩልን ፍርድ እየሰጠን ያለው ወጣቶች ሲቪቶች ከዚህ ስሜት ወጥተን እስኪ አባቶች ጋር እንጠጋ ትምርት ቤት ማለት ትምርት ቤት ያገኘው ትምርት ብቻ አይደለም ከነሱ ምናገኘው የእድሜ ተመክሮ ምናልባት ስለ 40 አመት እናንተ ማውራችሁ ስለ 40 አይገባችሁም ስለ 40 አመት የ40 አመት ብር ማሳብ ምንድነው ያለው ስሜት እኔ ሲደርስ ነው ያወቁት በፊት ሲነገረኝ ግን ምንም ማለት እንደሆነ አይገባኝም በፊት ወጣት እያሉ እኔ ማንንም ሊመታኝ አይመስለኝም ስፖርት ለምሳሌ ለካ ሳድቅ ወክ እንደማታወቁኝ ለካ የሆነ ነገር ኦኬ አደጋ እንደሚደርስብኝ አወቁኝ ምንም አይመስለን ስሜታዊ ምኖርባት እድም ያለች ከሷ ትንሽ ካፕብለን አባቶች ምናዳመጥ አባቶች ጋር ከድሜ በለጥ ያሉ ሰዎች ጋር ብንውል ይሄ ትልቅ እሴት ነው ምክንያቱም ከነሱ ምናገኘው የድሜ ተመክሮ ከነሱ ምንማረው ትምርት ትልቅ ትምርት ከየትም ማናገኘው ትምርት የት ገብተን አስተማሪዎቻችን ላይሰጡ ነው የሚችሉት እሷ ነው እንግዲህ ይዘን እኛ እሷ ላይ ሰርተን ወጣቶችም ከስሜት አይነት ወጥተን አባቶችን ብናዳመጥ አይደለም ለሀገር ለዓለምን በቃለን ምክንያቱም ያያየን አግራችን ኢትዮጵያ ብዙ ነገሮችን ያያየን ማስታረቅነትም በሽምግልናም በቅርቡ ቀን ያየነው ደቡብ አፍሪካ ላይ ተደረገው የእርቅ ስምምነት ከምንም በላይ ሆኖ አላቀም የኛ ስለሆነ አሳነሰ ነው ሊሆን ይችላል ምራቢያውን አርገውት ቢሆን ኖሮ ምን ሊጨውለት ምን ያወሩለት እንደሚችሉ አስቡት በየቀኑ ህይወት በመጣፋበት ሰዓት በዛ ሰዓት ወደዚህ ድርድር ተገብቶ ኢትዮጵያ ሰላም ሆኖ አንድ ተለቀ ነው ይሄንስ እንዴት እናርገው ነው ለምን አቃተን አሁንስ እርቁን ወደ ሌላዎች ቦታ ያለው ላንወስዳቸው ለምን አቃተን ምንድነው ዛግ የተቀመጠው ነገር ይቀራለን ባባሉ ቆሾ ተቀምጠኩ ነው አረብ ከሌ እንደዚህ ያርጓል ከዚህ በፊት የእስራኤልና የፍልስጤም ህፃናትን ሰማለን እኮ ህፃናት ዳቦ ያነሱባቸው ምግባቸውን ከሌ ወሰደብ እየተባብ እንደዛ ይያል ያደግን ነው ወይ እንደዛ ሆነ ነው አሁን እየተፋፋን ያለ ነው ወይ በጣም የሚያሳፍርበት እኔ የሚያስፈራበት ዘመን ላይ ያለውና እሱ ላይ የሁሉም ድርሻ መሆን አለበት ሁሉም ድርሻው ማንሳት አለበት ሽማግሌዎች የራሳቸውን ድርሻ ማንሳት አለባቸው አስተዳደሩ የራሱን ድርሻ ማንሳት አለበት ወጣቱም የራሱን ድርሻ መውሰድ አለበት እዚህ ላይ እንደተደፈው ዘው ድፍት ይብልስ በጣም ችግር እኮ ነው ያለው እያወቀው አይደለም እዚህ ላይ ቁጭ ብሏል እዚህ ውስጥ ነው ያለው ዓለም ሁሉ እዚህ ጋር ናት አይደለም ወጣ ብሎ መበርገግ አለበት መንቃት አለበት ታላላቆቹን ማዳመጥ አለበት ከዛ በኋላ የሚመጣው ውጤት ያውላል እዛ እዚህ ጋር ስሜታ ይሆነ ወጣ ውጭ ምን እንዳለ ሲያቅ ዘሮጦ ይወጣል ሲወጣ የሚደርስበት ነው ያያየነው ያለውና በዚህ አሁን ያለንበት በጣም በሚያሳዝን ሁኔታ ከስሜት እየነዳን ያለውና ከሱ ወጥተን አባቶቻችን ምናዳመጥ ሀገር ትለወጣለች ይቀርብናል ትልቁ ደግሞ ይቀርባል ይሄ የፈለገ ይሁን እስኪ ይቀርባል አንደንሷ ይበደልን ውጣና ዛሬ ይቀርባል አለቀ አንተ አንተ ሰላም ታገኝ ያ ሰው ይጋንተ ሊቀርብ ለው እንዴት ነው የሚይዝብ አሁን ኮሱ ላይ ያቃተን እሱ ነው የሀገር እሴት ሆኖ መቀጠል ያልቻለው ትሩ የነበሩት እንዴት ነው ይቅር እየተባባሉ የነበሩት በጣም ከፍተኛ ጫና በነበረበት በንጉሱ ዘመን በትና ዘመን እየተባሉ ይቅር ተባብሎ እየኖረ ነው ይቅር ተባብሎ እየኖረ ነው እሱን ማሳደግ ያለበት ደሞ ያ ወቅቱም ይፈልጋል ያለንበት ወቅትም የጾም ወቅት ነውና ሁሉም ወደ ፈጣሪው የሚመለስበት ነው እርግጥ ያሏቸው ነገሮች ታሪክ ሆነው እንዳይቀሩ በተለይ ስለ ድሮ ሲወራ አብዛኞቹ ነገሮች አሁን የሉም በርግጥ የሀገር ሽማግሌዎችም ጭምር ላይ ብዙ ጥያቄዎች ይነሳሉ ዛሬ ላይ ያለንበት ጊዜ በባይነ ቁራኛ ሁሉ ነገር ምን አይበት ጊዜ ላይ ያለነውና ወደ ፈጣሪ መመለስ ደግሞ ቀደም ብሎ እርሱም ጠቅሰውታል ወደ ፈጣሪ መመለስና ጸሎት ማድረግ በጣም ወሳኝ ሙሳት ነው ይሄ ወቅት ደግሞ እሱን ይፈቅዳልና ሁሉም ወደዛ እንዲመለስ የኛም ሐሳብ ነው እዚህ በማለዳ ተገኝተው ሐሳብ ስለሰጡ በጣም ነው እናመሰግነው የስልጤ ዞን ያገር ሽማግሌ ዴልታ መሐመድ መልካም ቀን ይሁንልዎት መልካም የጾም ወርም ይሁንልዎት አንደውላችን ነው